ተማርን ነው የዛሬ ስንተኛ ክፍላችን ነው? አራተኛ ክፍለ ጊዜያችን ነው። የትምህርታችን ርዕስ መስማት hearing ማወቅ knowing እና መከተል following ያወጣሁት ትምህርቱን ከዮሐንስ ወንጌል ነው። ሁላችንም ለእግዚአብሔር ቃል ክብር እንነሳና አነብላችኋለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ቁጥር 3 ቁጥር 4 ቁጥር 14 እነኚህን እናነባለን። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 በጎቼ ድምጼን ይሰማሉ። በጎች ያለው እሱ ነው። በጎቹ ከሆን ጌታ ምን ብሏል? ድምጼን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ቁጥር 3 በጎቹም ድምጹን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል፣ ያውቀናል። እግዚአብሔር እያንዳንዳችንን በአድራሻ ያውቀናል፣ በስም ያውቀናል። ከዚህ በፊት እንደነገርኳችሁ ዲያብሎስ ቢያውቀንም በኃጢአታችን ነው የበለጠ ማንነታችንን የሚያውቀው። እግዚአብሔር ግን ኃጢአታችንን ያውቃል፣ ዳሩ ግን በስማችን ይጠራናል። ቁጥር አራት የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። ቀድሞ ነው የሚመራው። ዲያብሎስ ይነዳል፣ ጌታ ኢየሱስ ይመራል። ልዩነቱ ይግባን። የራሱን ሙሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምጹን ያውቃሉና ይከተሉታል፣ ከሌላው ግን ይሸሻሉ። ቁጥር 14 መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። እግዚአብሔር ሆይ እናመሰግናለን፣ ሕይወት ስለሚሰጠው ስለዚህ ቃል። ጌታ ሆይ ቃል እውነት ነው፣ መንፈስም ነው። በአሁኑ ሰዓት በዚህ ቃል ጉልበት ሕይወታችን እንድትሰራ፣ እንድትናገረን፣ እንድታስተምረን ሁላችንም በእግር ፊት ቁጭ ብለን እንሰማለን። ጌታ ሆይ ሰው እንደሚሰማ ሳይሆን አንተን እንደሚሰማ እንድንሆን እርዳን። የማስተምረውን እኔን ባሪያን፣ የሚያደምጡኝን እነኚህን ሁሉ ወገኖቼን አስብ። በኢየሱስ ስም አሜን። እንቀመጣለን። አርስታችን መስማት፣ እስካሁን ድረስ መስማት ላይ ነን። ሁለተኛው ማወቅ፣ መከተል። የሚደጋገፉ ሐሳቦች ናቸው። መስማት ከሌለ ማወቅ የለም። አይደለም እንዴ? ስትሰሙ ነው የኔን ድምፅ፣ ይሄ ድምፅ የተስፋ ነው የምትሉት። መስማት አስፈላጊ ነው። መስማት ከሌለ ማወቅ የለም። ማወቅ ከሌለ ደግሞ መከተል የለም። ማንንም እንከተላለን። ድምፁን ያሰማውን ያንኮሻኮሻውን ሁሉ እንከተላለን። ማወቅ በጣም አስፈላጊ ነው። አልደረስንበትም። እስካሁን ድረስ ትምህርታችን ያለው መስማት ላይ ነው። ብዙ ድምፆች አሉ ብለናል ስንማር። ሰው ብዙ ድምፆች አሉ፣ ግን እነኝን ሁሉ ጨምቀን ከአራት ቦታዎች ይሰማል ብለናል። የራሱን ድምፅ መስማት ይችላል ሰው ብዙ ጊዜ የራሱን ድምጽ ይሰማል። እንደውም ብዙ ስለሚሰማ አንዱ ሰው ተረብሾ እኔ ኮሚቴ ነኝ እንዳለ ነገር አይቻለሁ። የሌሎችን ድምጽ እንሰማለን፣ የሰዎችን ድምጽ። አሁን የኔን ድምጽ እየሰማችሁ ነው። ይመክሩናል፣ ይገስጹናል፣ መመሪያ ይሰጡናል። ከሌሎች መስማት እንችላለን፣ ከእግዚአብሔር መስማት እንችላለን፣ የእግዚአብሔርን ድምጽ መስማት እንችላለን። ደግሞም እግዚአብሔር ብቻ አይደለም የሚናገር፣ ሌላ አለ። ዲያብሎስም ደግሞ ይናገራል።
ድምፁን ያሰማል። ወደ አእምሯችን መምጣት፣ ሐሳብ በአእምሯችን ውስጥ መበተን፣ የበተነውን ሐሳብ ደግሞ እኔ ነኝ አይለንም። ራሳችን እንዳሰብነው ቆጥረን ስህተት እንድናደርግ፣ ኃጢአት እንድናደርግ ማድረግ ይችላል። እርሱ ለእኛ ምንም አይነት መልካም ዓላማ የለውም። ጌታ ኢየሱስ ክርስቶስ በዚሁ ምዕራፍ ላይ እንደነገረን ሊያርድ፣ ሊገድል፣ ሊያጠፋ ይኸው ነው የዲያብሎስ ዓላማ። ግፋ ካለ ከበዛ ብቻውን ወደ እሳቱ ባህር መሄድ አይፈልግም፣ የሚያጅበው ይፈልጋል። አጅበነው ወደ እሳቱ ባህር እንድንገባ ማለት ነው። እግዚአብሔር የሚናገር አምላክ ነው ብለን ተምረናል። ይናገራል እግዚአብሔር። እግዚአብሔርን የምናውቀው የሚናገር አምላክ በመሆኑ ነው፣ ራሱን ስለሚገልጽ ነው። በብዙ አይነት መንገድ ሄደንበታል፣ አልዘረዝረውም። አጠቃላይ በሆነ መገለጽ፣ ልዩ በሆነ መገለጽ እግዚአብሔር ራሱን ስለገለጸ ነው ሁላችንም ዛሬ የምንከተለው። የሚናገር አምላክ ነው እግዚአብሔር። የሚናገር አምላክ ሆኖ ውሱን አይደለም። ስለ ሁሉን አዋቂነቱ መናገር አይደለም። መናገር ከፈለገ እግዚአብሔር በፈለገው መንገድ ይናገራል። በፀሐይ በጨረቃ በፈለገው መንገድ። እግዚአብሔር ከሁሉ በላይ ግን በቃሉ ይናገራል። ይህንን ቃሉ ሰጥቶናል። የዛሬ ሳምንት እንደተማርነው የ15 ማለቴ ነው። ባለፈው ሳምንት አትላንታ መሆኔን ሁሉ ጊዜ እረሳለሁ። የዛሬ 15 ቀን እንደተማርነው ስለ እግዚአብሔር ድምፅ ስናስብ የእግዚአብሔርን ድምፅ ማወቅ የምንችልበት ዋናው እስቲ በሉ ዋናው እና አስተማማኝ ማለት ይሄን ከሰማን ምንም የሚያጠራጥር ነገር የለም። የምንሸራተትበት የምንሳሳትበት መንገድ የለም። ከዚህ ከሆነ የሰማነው አስተማማኙ ድምፅ ይሄ ነው ብለናል። ግን እግዚአብሔር ዋናው መሰረቱ ይሄ ሆኖ አስተማማኙ ይሄ ሆኖ ስንሰማቸው እግዚአብሔር ለመናገሩ ለማረጋገጥ ወደዚህ ቃል መተን እያጠለልን እያየን እግዚአብሔር ሺህ መንገዶች አሉት ብለናል። አይደለም እንዴ? በብዙ መንገድ መናገር ይችላል። በሰዎች መናገር ይችላል። በመንፈስ ቅዱስ እግዚአብሔር መናገር ይችላል። ሁላችንም ሜዳን ነው፣ በመንፈስ ቅዱስ ነው። መንፈስ ቅዱስ ይናገረናል፣ ከቃሉ አውጥቶ ይናገራል። መንፈስ ቅዱስ በፈለገው ነገር መንገድ መናገር ይችላል። እግዚአብሔር በህልም መናገር ይችላል፣ እግዚአብሔር ቃል ያረጋግጣል። በሰዎችም በህልም እንደተናገረ እግዚአብሔር በራእይ መናገር ይችላል። እግዚአብሔር ሊስት ዝርዝሩን ሰጥቻቸዋለሁ፣ በጣም ብዙ በሆኑ መንገዶች ይናገራል። ከሚናገርበት መንገዶች አንዱ በመንፈስ ቅዱስ ስጦታዎች አማካይነት ይናገራል ብለናል። ይናገራል አይደለም? በጸጋ ስጦታዎች እግዚአብሔር ይናገራል። ያለፈው ጊዜ ስንነጋገር የቆም ነው ስለ ጸጋ ስጦታዎች በዝርዝር በሰፊው አንማርም። ዳሩ ግን በአሁኑ ጊዜ የኢትዮጵያን አብያተ ክርስቲያናት ከምዕራብ አፍሪካ የመጣ አንዳንድ ወጣ ያሉ ትምህርቶች እያናወጧት ስለሆነ በእግዚአብሔር ቃል ያልተመሰረቱ ብዙ ግራ የሚያጋቡ ትምህርቶች ስላሉ በተለይም የመንፈስ ቅዱስ ስጦታዎች ከሆኑት መካከል ሁለቱን በሚመለከት ትንሽ እንነጋገራለን ብለናል። አንደኛው ትንቢት የሚለውን ነው። ትንቢት አንደኛ ቆሮንቶስ 12 ላይ አለ፣ ከጸጋ ስጦታዎች አንዱ ነው። ሁለተኛው ነቢይ፣ የነቢይ ቃል ነቢይ የሚለው ይህም ደግሞ አዲስ ኪዳን ውስጥ ያለ ነው። ኤፌሶን ምዕራፍ 4 ቁጥር 11 ላይ ያለ ማለት ነው።
እነኚህ ሁለት ስጦታዎች አንድ ናቸው ወይ? ያንን እንማራለን ብዬ ተስፋ ሰጥቻቸዋለሁ። በመካከላቸው ያለው ልዩነት ምንድን ነው? ትንቢት የተናገረ ሁሉ ነቢይ ነው? ይህንን እናብራራለን ብለናል። አንደኛው ጥሪ የሚጠይቅ ነው። ኤፌሶን 4:11 ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞች፣ አስተማሪዎች፣ አምስት ስጦታዎች ጥሪ ጠያቂ ስጦታዎች ናቸው። የጸጋ ስጦታ ግን ቅዱሳን ሁሉ ሊሰጣቸው የሚችል መናገር የሚችሉት ነው። ልዩነታቸውን እናያለን ብያቸዋለሁ። እሱም ብቻ አይደለም፣ ደግሞም ዛሬ ብዙዎቹ በተለይ ኢትዮጵያ እና ከኢትዮጵያ የሚመጡ ትምህርቶች ያው የምዕራብ አፍሪካ ተጽዕኖ ነው። ጌታ ኢየሱስ ክርስቶስ መምጣቱ፣ የጸጋ ዘመን መሆኑ፣ መንፈስ ቅዱስ ለሁላችን መሰጠቱ፣ ከእኛ ጋር መኖሩ፣ በውስጣችን ማደሩ፣ ሊናገረን የሚችል መሆኑ፣ የአማኞች ሁሉ ክህነት እንዳለ፣ ይህን ሁሉ በሚያስረሳ መልኩ ማለት ነው የብሉይ ኪዳን ሰዎች ሁል ጊዜ እግዚአብሔር ስለማይናገራቸው ጠይቁልኝ እስቲ ብለው የሚናገር እንደሚፈልጉ በሞግዚት እንድንኖር የሚያደርጉ ነገሮች ስላሉ እግዚአብሔር በሰዎች ይናገራል። አስተምሬያቸዋለሁኝ። የሚናገረው ግን ኦልሬዲ ነግሮን ያለውን፣ ካልነገረንም ቃሉ ላይ ያለውን ነው የሚያጸናልን። በስተቀረ ማንም ከሰማይ የተቀበለ በቀጥታ ብሮድካስት አያደርግም። የእግዚአብሔር ቃል ተጽፎ አልቋል። 66ቱ መጽሐፍ ተጽፎ ተዘግቷል ማለት ነው። አዲስ ነገር ሊያመጣ የሚችል ማንም የለም። ይሄ ስላለ እነኚህን ነገሮች ሁሉ ግልጽ እናደርጋለን ብለናል። በቀጥታ ግን አሁን ስለዚህ ነገር ማስተማሩ ከስር አንድ ፋውንዴሽን መሰረት የሚሰጣችሁ ነገር ስለ ስጦታዎቹ ዝርዝር አይደለም፣ አጠቃላይ የሆነ እውቀት የሚሰጣችሁ ነገር ሳልሰጥ ዝም ብሎ ዘው ማለቱ ወደዚህ ሐሳብ መልካም መስሎ ስላልታየኝ ዛሬ ይህንን አላስተምራችሁም። መሰረት የሚሆን ፋውንዴሽን የሚሆን ነገር ለዚህ ስለ ስጦታዎቹ ውስጥ እንነጋገር። እንደው አጠቃላይ በሆነም መንገድ ብዙ አይነት መሳሳቶች አሉ። ለምን እንሳሳታለን? የሌሎችን ስህተት ለምን እንኮርጃለን? ጨርሶታል አንድ ወንድም እዛ የድሮ ቤተ ክርስቲያናችን እያለን ከምስባክ፣ የራሳችን ስህተት እንኳን ቢሆን ጥሩ ነው አለ። ሰው እኮ ተሳስቶ ከስህተቱ ይማራል። ግን የተሳሳተውን ከኮረጀ ልክ መስሎት በዛ ሲሳሳት ይኖራል ማለት ነው። ለምን ያ ይሆናል? ስለዚህም እንዲገባን ማለት ነው። የመንፈስ ቅዱስ ስጦታዎች አሉ። እግዚአብሔር መንፈስ ቅዱስ ከሥላሴዎች አንዱ የሆነው አካል ለሰዎች ስጦታን ይሰጣል። ዓላማ አለው። ጥቂት ወርደን እንነጋገርበታለን። ስጦታውን ግን ለአማኞች ሁሉ የሚሰጥ ነው። ማስተካከል ከሚገባን ሐሳቦች አንዱ መንፈስ ቅዱስ እዚህ ካለነው መካከል ለአንዳንዶቻችን ስጦታ ቢሰጠን መንፈስ ቅዱስ ያንን ስጦታ የሰጠው ሰው እዚህ መካከል ከሚገኙት ሁሉ ቅዱስ፣ እዚህ መካከል ካለነው ሁሉ ብርቱ፣ ያደገ ክርስቲያን ልንታመን በቃ የሚለውን ሁሉ ያለ ጥያቄ አይናችንን ጨፍነን እንደውር እንዲመራን ማለት አይደለም። ቃሉ ለዚህ ነው የተሰጠው። ልጅቷ ጥሩ ጨርሰዋለች። ባይብል ዘ ባይብል ትርጉሙ ምንድን ነው ብለው ቢሏት ቤዚክ ኢንፎርሜሽን ቢፎር ሊቪንግ እርዝ አለች። እያንዳንዱ ፊደል ወስታ ካወቁ ሰዎች ይልቅ ያቺ የሰንዴ ስኩል ተማሪ በጣም ገብቷታል ማለት ነው። እዚህ ምድር እያለን ይህን ምድር ከመልቀቃችን በፊት
የሚያስፈልገን ኢንፎርሜሽን ይሄ ነው። ዋናው ሌላስ ምንድን ነው ያልኩት? አስተማማኙ ሰማይና ምድር ሁሉ ያልፋል፣ ቃሌ ግን አያልፍም። የእግዚአብሔር ቃል እግዚአብሔር ማንን ይመስላል? እግዚአብሔር ቃሉን ይመስላል። ዝም ብሎ ቃል ለእግዚአብሔር ቺፕ ነገር አይደለም። ዝም ብሎ እንዳመጣው የሚናገረው አይደለም። አንዳንዶቻችን እንደምንናገረው ቃሌ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል የእግዚአብሔር ቃል። የእግዚአብሔር ቃል ስለዚህ ስጦታ ለማንም መስጠት ይችላል። መንፈስ ቅዱስ ገና ለዳነው፣ አንድ ወር ለሆነው፣ አንድ ዓመት ለሆነው፣ 30 ዓመት ለሞላው ብቻ አይደለም። ለማንም መስጠት ስለሚችል ይሄ እንዲገባን ያስፈልጋል። ስጦታውን እያከበርን እየተጠቀምን ያ ሰው ልዩ መስሎን ገደሉ እንዳንገባ። ለሕፃንም መስጠት ይችላል ብያለሁ፣ በመንፈሳዊ ሕይወቱ ገና ልጅ ለሆነ። የእግዚአብሔር ቃል ሮሜ ላይ የሚለውን ልንገራችሁ። ምዕራፍ 11 ቁጥር 29 እግዚአብሔር ስለ መጥራቱ አንተን፣ አንቺን፣ እኔን፣ እናንተን በመጥራቱ አንድ፣ እግዚአብሔር ስለ ጸጋ ስጦታው እንድናገለግለው በሚሰጠው ስጦታ አይጸጸትም። አም ሶሪ አይልም። ለዚህ ለሕፃን ሳላውቅ ሰጠሁት አይልም። እግዚአብሔር ይሰጣል። ስለዚህ እድገት ሌላ ጉዳይ ነው። ባህሪ፣ ካራክተር፣ ክርስቶስን መምሰል ሌላ ጉዳይ ነው። ጸጋው የሚሰጠን ደግሞ ስጦታዎች ሌላ ጉዳይ ነው። በሁለቱም መካከል ምንም አይነት ግንኙነት የለም። እርግጥ ነው አንዱ አንዱን ሊያደምቀው ይችላል። ካራክተር ዴቨሎፕ ካረግን፣ ክርስቶስን የመሰለ ህይወት ካለን ስናገለግል ያንን ባህሪ አብረን ስለምንፈነጥቅ ሰዎች የበለጠ ሊባረኩበት ይችላሉ እንጂ እዛ ሳይማ ከርሞ እዚህ ደግሞ መጥቶ ትንቢት መተንበይ አይደለም። ወይም ደግሞ ተንኮል ባህሪ ክርስቶስን ከመሰለው ክርስትና ጋር ማለት ነው፣ ወይም ኢሞራሊቲ ጋር የሚሄድ ነገር አይደለም። እነዚህ ስጦታዎች የመንፈሳዊነት የምስክር ወረቀት ማለት አይደለም። እነዚህ የመንፈስ ቅዱስ ስጦታዎች የጥሩ አገልግሎት ትሮፊ ወይም ሜዳሊያ ማለት አይደለም። ወታደሮች በተለያየ መስክ ጀብዱ ሲሰሩ ሜዳሊያ ይሰጣቸዋል ከአሜሪካን ፕሬዚዳንት። እንደዛ እግዚአብሔር በቃ ለነኚህ ሰዎች አክብሮ ለአገልግሎታቸው ለማንነታቸው ምስክርነት የሰጠው ሜዳሊያ ማለት አይደለም። ወይም የንጽህና መግለጫም አይደሉም። እገሌ ንጹህ ነው በቃ ንጹህ ጻድቅ የሆነ እንከን የማይገኝበት ማለትም አይደሉም። ይህን እንድታውቁ። ስጦታ ልክ ስሙ እንደሚለው ነው። ስጦታ ማለት ያንተ ነው። መንጌ ብሰጥ ይሄን ያንተ ነው እንዴ? እንጋብል እኔ ነኝ የሰጠሁት። ባለቤቱ ማን ነው? ሰጪው ነው። ስለዚህ ስጦታ የሚናገረው ስለ ተቀባዩ ሳይሆን ስለማን ነው? ስለ ሰጪው ነው የሚናገረው። ስጦታ ስጦታ ነው። ልክ እንደ ደህንነት ስንቶቻችሁ ደክማችሁ ነው የዳናችሁት? ነው ጥሩ ብቁ ሆናችሁ የዳናችሁ ሰዎች ያላችሁ ብቁ ስለሆናችሁ እኔ አይደለሁም ብቁ አይደለም አይገባኝም። የማይገባኝን ነው እግዚአብሔር ከጭቃ ያነሳኝ፣ በክርስቶስ ሕይወት የሰጠኝ፣ በደሌን ሁሉ የማረ፣ በኢየሱስ ክርስቶስ ደም አጥቦ አዘጋጅቶ የእግዚአብሔር ልጅ ያደረገኝ። የሚገባኝ አይደለም፣ መብቴም አይደለም፣ እርሱ ወዶ ማለት ነው። ጸጋው ይላል ኤፌሶን 2 ከቁጥር 8 እስከ 9 በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አያችሁ፣ እንዳይመካ በደህንነት ካልተመካን የመንፈስ ቅዱስ ስጦታዎችም ልክ እንደዛው ናቸው።
የጸጋ ውጤት ናቸው። The unmerited favor of God. ጸጋ ማለት ዝም ብለን እንዲያው ያለ ድካም ይገባኛል ልንለው ማንችል በነፃ ያገኘነው ነገር ማለት ነው። ግን ይሄን ማለት ርካሽ ነው ማለት አይደለም፣ ቺፕ አይደለም። ይሄንን ጸጋ እግዚአብሔር ለኛ ለመስጠት ልጁን በቀራንዮ መስቀል ላይ አሳልፎ ሰጥቷል። ውድ ዋጋ ነው የከፈለው። ጸጋ ቺፕ አይደለም፣ ግን ነፃ ነው። ያጥያልኝ ቼሳም ማለት አይደለም። በዚህ ጉዳይ ትክክለኛ አመለካከት ሊኖረን ይገባል። ደህንነት ስጦታ ከሆነ የመንፈስ ቅዱስ ስጦታዎችም ስጦታ ናቸው። በቃ ተሰጠን፣ በነፃ ያገኘነው ነው። ማገልገል ያለብን በጸጋ ነው። መኖር ያለብን ከዳን በኋላ በጸጋ እንደሆነ ማገልገልም ያለብን በጸጋ ነው። አገልግሎትም በጸጋ ነው፣ እሱ በሚያስችለን ኃይል ነው። እንደተሰጠን ጸጋ ነው። ክብሩ ሁሉ የሚገባው ለሱ ነው። ስለ መንፈስ ቅዱስ ስጦታዎች ስንነጋገር አዲስ ኪዳን በተጻፈበት ቋንቋ ግሪክ ማለት ነው፣ ቁልፍ ቃል ካሪስማታ የሚለው ቃል ነው። ካሪስማታ የሚለው ቃል ፈትሻችሁት ከየት መጣ ስትሉ ስሩ ካሪስ የሚለው ቃል ላይ ነው ያለው። ካሪስ በግሪክ ጸጋ ማለት ነው። ጸጋ ቁልፍ ቃል ነው ብያችኋለሁኝ። የመንፈስ ቅዱስ ስጦታዎች ሁሉ የጸጋ ስጦታዎች ናቸው። ሊኖረን የቻለው ከጸጋው የተነሳ ነው። እንዳልኩት ስለ መንፈሳዊነታችን አይደለም፣ የተሻል ሰዎች ስለ መሆናችንም አይደለም። እኛ ካደረግነው ነገር የተነሳ እግዚአብሔር ደስ ብሎት የከፈለንም ዋጋ አይደለም። ሌላው መታረም ያለበት አንዳንዱ ደግሞ ሰው ሊሰጠው የሚችል ይመስለዋል። የሰው አይን ያያል፣ ስጠኝ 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 ይላል። አይኑን ቁልጭ ቁልጭ ያደርጋል። ከእገሌም የሚመጣ አይደለም፣ እገሌም የሚሰጠው አይደለም። ጳውሎስ በግልጽ አስተምሮናል። አንደኛ ቆሮንቶስ 12ን ማየት ቆንጆ ነው። ምዕራፍ 12 13 14 በአንድ ጊዜ በጥናት ልታዩት የሚያስፈልግ የመጽሐፍ ቅዱስ ክፍል ነው። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ምን ያደርጋል ይላል። ለእያንዳንዱ እንደሚፈቅድ ለብቻው እያካፈለ ያደርጋል። መንፈስ ቅዱስ ኃይል አይደለም፣ ኤሌክትሪክ አይደለም፣ ሚነዝር ነገር አይደለም። ኃይል አለው። የስ አንድ ነገር መንፈስ ቅዱስ ሲናገረን ሊሰማን ይችላል፣ ሊነዝረን ይችላል። የስ ግን መንፈስ ቅዱስ እሱን አይደለም። መንፈስ ቅዱስ ከስላሴ አካል አንዱ ነው፣ አካል ነው። ስለዚህ ፈቃድ አለው፣ ሁሉ ነገር አለው። አካል ከሆነ ፐርሰን ከሆነ መንፈስ ቅዱስ ፈቃድም አለው። ለእያንዳንዱ እንደወደደ ይሰጣል። ሰዎች እንዲጸልዩልን እንጠይቅ እንችላለን። ሲጸልዩልን መንፈስ ቅዱስ ከወደደ ስጦታ ሊሰጠን ይችላል። ስለ ስጦታዎች ስናወራ እዚሁ በእኛው ሰርክል በአበሾቹ አካባቢ ብቻ በጣም የተለመደው በአንዳንዱ ይዘን ዘጠኙ ስጦታዎች ዘጠኙ ስጦታዎች ዘጠኙ ስጦታዎች የሚል ነው። እንደውም አንዳንዶቹ ከዘጠኝም ያሳንሱታል። ምናልባት በጣም ዝነኛ የሚሆኑላቸው ትንቢት፣ የእውቀት ስጦታ፣ ፈውስ እነኚህ ሊሆኑ ይችላሉ። እንደውም አንዳንዶች በጣም አሳጥረው ስለሚመለከቱት ሌሎቹን እንደ ስጦታ ማያዋቸው በጣም ያሳዝናል። መንፈስ ቅዱስ ከሚያዝንበት መንገድ አንዱ ይሄ ነው። ሁሉም የሱ ናቸው፣ የሱ ስጦታዎች ናቸው። እኔ ብዙ ልጆች አሉኝ። ከልጆቼ ሶስት ልጆች አሉኝ፣ ሶስት የልጅ ልጆች አሉኝ። እነሱ ናቸው የሚያበዙት። ከእነኚህ መካከል
የትኛውንም ማይረባ ነው በቃ ልጅ ማለት ይሄ ነው በቃ ይሄን ተው ብትሉኝ በጣም ነው የምጠላችሁ። ከልጆቼ መካከል መንፈስ ቅዱስ ይሄ ሁሉ አለው። ስለዚህ አንዱ ለአንዱ እያጨበጨብን እየዘለልን ሌላውን ልናኮስስ አይገባም። ገብቶናል አይደለም? እምለው ገብቶናል አይደለም? ለአንዱ አጨብጭበን ለሌላው ላስተማሪው አጨብጭበን ለወንጌላዊው ዝም እንድንል እንድንንቅ አይገባም። ወይም ለውቀት ስጦታው አንተ ዳንክ እዚህ ተቋጥሮ ተፈታ ይሄ ምናምን ስለሚል በውቀት ስጦታ የሚሰራውን አድንቀን በሌላው ስጦታዎች የሚሰራውን ማኮሰስ አይቻልም። አለመብሰል ነው፣ አለማወቅ ነው፣ ስህተት ነው። ፒሬድ አለመብሰል ነው ወይ አለማወቅ ነው፣ በአጠቃላይ ግን ስህተት ነው። ብዙ ጊዜ ሰምታችሁታል፣ እገሌና እገሌ በጸጋ ያገለግላሉ፣ ሌላው በጋዝ ነው በጎም ምንድን ነው? ስጦታዎቹ እንደ ኦርኬስትራ ናቸው። ኦርኬስትራ እኮ ብዙ አይነት መሳሪያዎች ናቸው ያሉት፣ የሚደምቁት አንድ ላይ ነው አይደለም እንዴ? አሁን ኦርኬስትራ ቢኖር እዚህ መካከል አንዱ በቃ ዛሬ በቃ ጥሩ ጫወታ ማለት ኦርኬስትራ ማለት ክላርኔት የሚጫወተው ብቻ ነው ነው እንዴ? ድራመሩስ፣ ሳክስፎኒስቱስ፣ ጊታሪስቱስ ሁሉም ነው አይደለም እንዴ? ነጥሎ ማለት ስህተት ነው። በስጦታዎቹ መካከል መበላለጥ የለም። ፒሬድ እኩል ናቸው ለመንፈስ ቅዱስ። የመንፈስ ቅዱስ ስጦታዎች ጥቂት አይደሉም። ሌላው ስህተት እንደውም ዘጠኝ ቀርቶ አንዱን ሁለቱን ነው ብያችኋለሁኝ። ተከትሎ ፕሮጀክቱ ላይ ከጻፈላችሁ ወደ 26 ስጦታዎች ላሳያችሁ እችላለሁ። የመንፈስ ቅዱስ ስጦታዎች ሮሜ ምዕራፍ 12 ከቁጥር 3 እስከ 8 በደንብ እንዲገባን ነው፣ ለሚመጣው ትምህርት ቤዝ እንዲሆናችሁ ነው። ትንቢት ይላል አንድ፣ ሰባት ስጦታዎች ተጽፏል። ሮሜ 12 ከ3 እስከ 8 አገልግሎት ሰርቪስ፣ ምክር ኤግዞርቴሽን፣ መስጠት ጊቪንግ፣ አስተዳደር አመራር ሊደርሺፕ፣ ምህረት ሜርሲ፣ ማስተማር ቲቺንግ፣ ሰባት ተዘርዝረዋል። በቃ አልበቃም። ሂዱ እንደገና አንደኛ ቆሮንቶስ 12 እዛው ምዕራፍ ላይ ከቁጥር 8 እስከ 10 አብዛኛዎቻችን የጸጋ ስጦታ እያልን የምናውቃቸው ስንትናቸው? 9 ተጽፈዋል። አሁንም ልንገራችሁ የጥበብ ቃል ዊዝደም፣ የእውቀት ቃል ኖሌጅ፣ እምነት ፌዝ፣ ፈውስ ሂሊንግ፣ ታምራት ማድረግ ሚራክል፣ ትንቢት ፕሮፌሲ፣ መናፍስትን መለየት ዲዘርንመንት፣ የልሳኖች ስጦታ ታንግስ፣ ትርጉም ኢንተርፕሪቴሽን ኦፍ ታንግስ፣ 9 ናቸው ተዘርዝረዋል። ወረድ ብሎ ደግሞ ሌሎች ተዘርዝረዋል። አሁንም አንደኛ ቆሮንቶስ 12 ከ28 ከ31 አንብቡ። ሐዋርያት፣ አፖስትል፣ ነቢያት፣ ፕሮፌት፣ አስተማሮች ቲቸርስ፣ ድግግሞች ነው አንዳንዱ ከዚህ በፊት የተባሉት ናቸው። ታምራት ሚራክልስ ድግግሞች ነው። ፈውስ ድግግሞች ነው። ሂሊንግ እርዳታ ሄልፕ አዲስ ነው። አስተዳደር ድግግሞች ነው፣ ቅድም ተናግረናል። ልሳኖች ድግግሞች ነው። ከነ ድግግሞቹ 8 ተዘርዝረዋል። እንደገና ወደ ኤፌሶን ምዕራፍ 4 ሂዱ። ከቁጥር 8 እስከ 14 ስታዩ እዚህ ጋ ልንናገርበት ያልነው አንድ አርስት አለ። ቀደም ብለን ካየነው ዘጠኞች ውስጥም ልናገርበት ያልነው አንዱ አርስት አለ፣ ትንቢት የሚለው ማለት ነው። እዚህኛው 5 አሉ፣ ሐዋርያት፣ ነቢያት፣
ወንጌላውያን ኢቫንጀሊስት፣ እረኞች ፓስተርስ፣ እንደናንተ ፓስተር አስተማሪዎች፣ አስተማሪ የሆኑትን እዩ። ሌሎችም እኔ ብቻ ሳልሆን አንደኛ ጴጥሮስ አራት ሂዱ። እዚያ ያየነው አምስት ነው። ከቁጥር 9 እስከ 11 መናገር ስፒኪንግ፣ ሁለተኛ ማገልገል ሰርቪንግ፣ ልግስና ሆስፒታሊቲ። እነኝን ሁሉ ወስደን ጳውሎስ ምዕራፍ 12ን ሲጨርስ እነሆ የተሻለውን ደግሞ አሳያችኋለሁ ስላለ ብዙ ሰዎች ፍቅርን አንደኛ ቆሮንቶስ 13ን እንደ ስጦታ ይወስዱታል። አንዳንድ ሰዎች የፍቅር ሰዎች ናቸው፣ ውደዱም ጥሉ። አንዳንድ ሰዎች ከሌሎቻችን ይልቅ በጣም ፍቅረኞች ናቸው፣ የፍቅር ሰዎች ናቸው። እሱን ከደመራችሁ አንደኛ ቆሮንቶስ 7 ከቁጥር 7 እስከ 8 ጌታ ኢየሱስም በወንጌል ውስጥ ተናግሮታል። ዘ ጊፍት ኦፍ ሴሊበሲን ከጨመራችሁ ሳያገቡ መኖር ምንድን ነው ያለው ጌታ ኢየሱስ ክርስቶስ? የሚችለው ካለ ይቻለው ነው ያለ። ጸጋ ነው፣ ስጦታ ነው፣ ማንም አይደለም። እኔ እዛ ላገባ እኖራለሁ ፍንክር ትላለ። ኖ ለዚህ የተጠሩ አሉ። ስጦታ ነው ማለት ነው። አጉል አይተህ ችግር ውስጥ እንዳትገባ ማለት ነው። ማንም በዝሙት ከሚቃጠል ምንድን ነው የሚለው መጽሐፉ? ያግባ። ጋብቻ ቆንጆ ነው አይደለም? እጅግ መልካም። ሌሎች አንዳንድ መጨመር ይፈልጋሉ። እንቶ እነኝን ሁሉ ስንደምር ግን ቁጥራቸው 26 ነው። ገባን? የመንፈስ ቅዱስ ስጦታዎች አትሊስት አሁን ባልኳችሁ ብቻ ወስደን ስንት ነው? 26 ስጦታዎች ነው የሚሰጠው ለቤተ ክርስቲያን። ይሄን ሁሉ እነኚህ ሁሉ የኢየሱስ ስጦታዎች ናቸው። እነኚህ ወይም ሁለቱ ብቻ እንዳይመስሉ፣ እግዚአብሔር ሀብታም ነው፣ በሽበሽ ነው ይሰጣል። የመንፈስ ቅዱስ ስጦታዎች ታዲያ እነኚህ መርጠን አንዳንድ ሰዎች አራት ሊመድቡት ይችላሉ። በአራት ግን ሶስቱን ሮሜ 12 ላይ፣ አንደኛ ቆሮንቶስ 12፣ ኤፌሶን 4 ላይ ያሉትን በሶስት ልንመድባቸው እንችላለን። ሁሉም ግን በሶስት ቦታ አስቀምጬ ባሳያችሁም የማን ስጦታዎች ናቸው? መንጌ የመንፈስ ቅዱስ ስጦታዎች ናቸው። እኔ አሁን አንድ ቅርጫት ቢኖረኝ፣ ቅርጫቱ ውስጥ ሙዝ ቢኖር፣ ማንጎ ቢኖር፣ መንደሪን ቢኖር ጨምሩበት፣ ሌላስ ወይን ቢኖር ምንድን ነው? ማንጎ አለኝ ነው ምለው ወይስ ፍራፍሬ አለኝ ነው ምለው? ፍራፍሬ አይደለም። ኦኬ። እነኚህ ሁሉ አሁን የቆጠርናቸው ሁሉ ናቸው አይደለም? የማን ስጦታዎች ናቸው? የመንፈስ ቅዱስ ስጦታ ብላችሁ ስታስቡ ማንጎ ብቻ እንዳታስቡ፣ ወይም ወይን ብቻ እንዳታስቡ ማለት ነው። ሁሉንም ነው አይደለም እንዴ? ሁሉም ደግሞ ምንድን ነው ብያቸዋለሁ? የሚበላለጣለው እኩል ነው። እነኚህን በሶስት መደብ መድቤ ላሳያችሁ እንዲገባችሁ። ይሄ በመንፈስ ቅዱስ አማኞች ቤተ ክርስቲያን ሁሉ ያለ ቤዚክ የሆነ ዶክትሪን ነው የምሰጣችሁ፣ ዝም ብለን እንዳንሮጥ። አንደኛው መደብ ላይ ያሉት the manifestation gifts ይባላሉ። አንደኛ ቆሮንቶስ 12 ከ7 እስከ 10 ምን ምንድን ነው የምንፈልገው ስጦታ አለበት እዚህ ውስጥ? የጥበብ ቃል፣ የእውቀት ቃል። በነገራችን ላይ የጥበብ ቃል የምንለው የቱን ስጦታ ነው? መንጌ ብትነግረን ማነው የእውቀት ቃል ማለት ነው? መገለጽ የምንለውን ነው። መገለጽ የሚባል ስጦታ የለም። በልማድ ነው መገለጽ፣ መንገዱ ነው። ሬቨሌሽን ሪቪል ያድርጋል፣ መንገዱ ነው። ስጦታው ግን የተጻፈው ስሙ ምንድን ነው? የእውቀት ቃል። እግዚአብሔር እውቀት ይሰጣል፣ ሪቪል ያድርጋል። እርግጥ ነው ከዚህ በፊት አንድ ሰው ከ
አንደኛ ቆሮንቶስ 14:26 ወስዶ አብራችሁ በምትሰበሰቡበት ጊዜ ሁሉም ለአንዱ መዝሙር አለው ለአንዱ መግለጽ አለው የሚል ቃል አለ። ያንን ወስዶ የመገለጽ ጦታ መጽሐፍ ቅዱስ እንደተጻፈ አይነት ሲናገር ሰምቻለሁ። እንከዚህ ምስባክ ግን ትንሽ ስተት ስለሆነ ላርመው አልፈለኩኝም። መገለጽ የሚባል ስጦታ የለም። የስጦታውስ ምንድነው? የውቀት ቃል ነው። ኦኬ እንስማማ። ያ የሚለው ምንድነው? ግን የውቀት ቃል የሚመጣው እንዴት ነው? በሬቨሌሽን ነው አይደለም? ይገለጻል። ነገሩ ይቃረባል አይደለም? ግን አንሳሳት ማለት ነው። በውቀት ቃል ነው። ኦኬ። እምነት ፈውስ፣ ታምራት፣ ትንቢት፣ መናፍስትን መለየት፣ ልሳኖች፣ ትርጉም። እነዚህ የመገለጽ ስጦታዎች ማኒፌስቴሽን ጊፍትስ ናቸው። ፋኒሮሲስ ይባላሉ። በግሪክ ኤግዚቢሽን ማለት ነው። ወይም የተገለጸ ኤክስፕሬሽን ማኒፌስቴሽን ወይም ቱ ሾው ፋኒሮሲስ ናቸው። እነኚህ ስጦታዎች በሙሉ እግዚአብሔር በቤተ ክርስቲያን ውስጥ ኃይሉን፣ ክብሩን፣ ስራውን ኤግዚቢሽን የሚያሳይበት ማለት ነው። አብዛኛዎቹ ከሁለት ከሶስቱ ስጦታዎች በስተቀር እዚህ ላይ ያሉት በብሉይም ታይተዋል። በብሉይ ውስጥ ማናገኛቸው በልሳን መናገር፣ የልሳኖች ትርጉም፣ እነኚህም ብሉይ ኪዳን ውስጥ አታገኙ። የቀረው በብሉይም ታገኙታላችሁ። እነኚህን ሶስት ቦታ እንመድባቸዋለን። አሁንም እነኚህን ዘጠኙን የንግግር የግፊት ስጦታዎች ይባላሉ። ለምን? በድምፅ ስለሚገለጹ፣ ንግግር ስለሚገለጽባቸው። ግፊት መንፈስ ቅዱስ ቃሉን በልባችን አፍሶ ውስጣችን አለ፣ ቃሉ ይወጣል፣ ገፍቶ ይወጣል። የግፊት ስጦታዎች ናቸው። ይህን ማለት ደግሞ በቃ ማቆም አልችልም እንድንል አይደለም። የነቢያት መንፈስ ለነቢያት ይገዛል። ግን ቃሉ ልባችን ላይ ነው የሚመጣው። ግፊት አለው፣ ያናግረናል። የንግግር ስጦታዎች የሚባሉት ምንና ምን ናቸው? ልሳን፣ ትርጉም፣ ትንቢት። ሁለተኛው መደብ ላይ ያሉት የገለጻ ስጦታዎች ናቸው። የገለጻ ስጦታዎች ሬቨሌሽን፣ እግዚአብሔር እየሰጠ የሚመጡ ማለት ነው። እውቀት፣ ጥበብ፣ መናፍስትን መለየት። ሶስተኛው መደብ ላይ ያሉት የኃይል ስጦታዎች ናቸው። እንደ ተመደቡት ስለሚደጋገፉ ነው። የእምነት ስጦታ የኃይል ስጦታ ነው። ብዙውን ጊዜ የእምነት ብዙ አይነት እምነት አለ። መጽሐፍ ቅዱስ የተለያየ እምነት ይናገራል። ሴቪንግ ፌዝ አለ። ሌሎችም እምነቶች ፍሬ የሆነ እምነት አለ። ስጦታ የሆነ አለ። እዚህ ጋር እንዳየነው ስጦታ የሆነው እምነት ያለው ነው። በእምነት ኃይል መግለጽ የሚችል ስለዚህ የፈውስ ስጦታ፣ ታምር የማድረግ ስጦታ ስለሚያያዝ ነው። እነኚህ ሶስቱ አብረው ናቸው አንድ መደብ ላይ። ግልጽ ነው። ሌላው መደብ መደቦቹን ጨርሻለሁ በሶስት አስቀምጬ፣ ግን በሶስት መድበን አሁን ፋኒሮሲስን ነው የሄንበት። ሁለተኛውን ልሂድላችሁ። የአገልግሎት ስጦታዎች የምንፈልገው ርዕስ እዚህ ውስጥ አለ፣ ግን የዛሬ ሳምንት በደንበኛው ስለሚጀምር ይህንን ሀሳብ ስቲል መስማት ላይ ግን አብረን ችግሮችን ሁሉ አንስተን ስለምናርም ልብ በሉ። የአገልግሎት ስጦታዎች የትንሣኤው ስጦታዎች ይባላል። ለምን ብትሉ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ከዛም በኋላ ለቤተ ክርስቲያን ሰጠ ይላል። ስጦታን ሰጠ። የትንሣኤ ስጦታዎች ወይም አምስት ስለሆኑ አንዳንዶችም ዘ ፋይቭ ፎልድ ሚኒስትሪስ ይላሉ። ሌሎች ደግሞ ጽንፍ የሚሄዱ አሉ። ዘመን ዳይሜንሽን ዘመን ዳይሜንሽን 99 ዳይሜንሽን የሚያወጡ ሰዎች አሉ፣ ቁጭ ብለው ስራ ፈቶች። ያ አይደለም
ግን አለ ስጦታው አለ። ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞች፣ አስተማሪዎች አም ሶሪ በግልጽ ላርግላችሁ በክርስቶስ ቤተክርስቲያን መካከለ አንዳንዶቹ ይሄንን ያለፈ ነው ዛሬ የሉም ይላሉ አንዳንዶቹን አይ ዶንት ኖ ግን አስተማሪዎች አሉ ብሎ እረኞች አሉ ዛሬም ብሎ ኢቫንጀሊስቶች አሉ ብሎ ሐዋርያት ወይንም ደግሞ ምንድነው ነቢያት የሉም ማለት ሁለቱን መርጦ ያው እንደወደዱ ምንም በዚህ ማንንም አይጸድቅም ማንንም አይኮነንም በእነን ሰው በማመኑ ባለማመኑ ችግር ውስጥ የሚገባ የለም ግን ሁሉም ስጦታዎች ናቸው አሉ ከጊዜ ጋር አያይዘው አይደለም መንፈስ ቅዱስ የሰጣቸው የፈለግነው ቃል አለ የግሪቱ ቃል ዶማታ ወይም ዶማ ይላል a present ማለት ነው ስጦታ ማለት ነው ለቤተ ክርስቲያን ምንድናቸው ሰዎች ናቸው በፊቱ ስጦታው ነው ለሰው የተሰጠ አሁን ግን እግዚአብሔር ሰዎችን ቀብቶ ፓስተሮች አስተማሮች እነኚህን ለማን ሰጠ ይላል ለቤተ ክርስቲያን ሰጣቸው ከቤተ ክርስቲያን ውጭ በራሱ የተቋቋመ ካምፓኒ ወይም ንግድ ሊያቋቁሙበት አይደለም አይደለም እንዴ መነገጃ አይደለም ለቤተ ክርስቲያን ሰጠ ነው አስተማሪ ካለ እረኛ ካለ ወንጌላውያን ነቢያት ማንን ሰጥቋን ሐዋርያት ሁሉም ለማን የተሰጡት የቤተ ክርስቲያን ናቸው ጌታ ነው የሰጣቸው ለቤተ ክርስቲያን ከቤተ ክርስቲያን ውጭ አይደለም ዓላማውም ደም ግልጽ ነው ይሄ የተጻፈበት ቦታ ሄዳችሁ የሚከተለውን ቁጥር ብታነቡ 12:13 ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝበት አንድነት ሙሉ ሰውም ወደመሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና በክርስቶስ አካል ህንጻ ፍጹማን ይሆን ዘንድ ይላል አካሉን ፍጹም ለማድረግ ለመገንባት ለማስተታተክ ይሄ ነው የነኚህ የአምስቱ ስራ መገንባት ማስተታተክ ወደ ትምርቱ ስንሄድ ስለ ነብይ ስለማነሳ ዓላማው አስረዳቸዋለሁ ወደ ፍጹምነት ቤተክርስቲያንን ነው ለቤተክርስቲያን የተሰጠነው ወደ ፍጹምነት ለማድረስ ነው equipers of saints እንግሊዘኛው የሚለው እነኚህ ቅዱሳንን የሚያስተጥቁ ናቸው ሌላው ሶስተኛ መደብ ላይ ያለው አነሳሽ ወይም አነቃቂና ቀስቃሽ ስጦታዎች motivational gifts ናቸው ብዙዎች ናቸው እነኚህን ወይም በቅርቡ ስለምታስተምር ሰንደይ ስኩልስ ከዚህ በፊት አስተምራለች ልትጠብቁ ትችላላችሁ motivational gifts ናቸው ሮሚያ 12 ላይ ያለ ከቁጥር 28 እስከ 30 አንደኛ ጴጥሮስ ምዕራፍ 4 ከቁጥር 9 እስከ 11 ድረስ አሉ ብዙዎች ናቸው motivational gifts ናቸው እነኚህ ደግሞ የተፈጥሮ ስጦታዎች አይደሉም ግን ማንኛችንም ፈልገን አላወቅንም እንጂ እግዚአብሔር መንፈስ ቅዱስ የሰጠን ስጦታ አለ እና ስታስተምር ማየት ነው ከመስጋቴ በፊት ለሚቀጥለው ሳምንት ያዘጋጀዋችሁ ነው ስጦታዎቹ ስካውኔ ዘረዘርኳቸው ሲኖሩ ለግል ህይወታችን ጥቅም አለው አዎ የተሰጠው ለቤተ ክርስቲያን ነው ግን ከተጠቀምንበት ተጠቃሚዎችም እንጠቀማለን አንደኛ የአገልግሎት ተልእኮ ይኖራል ዛሬ ቤተ ክርስቲያን ካላት ችግር አንዱ የአገልግሎት ተልእኳቸውን የማያውቁ ሰዎች መብዛት ነው በምን እንደሚያገለግሉ ማያውቁም ግራ ተጋብተዋል ያ ጎጂ ነው ስጦታው ሲኖር ግን የማገልገል ፍላጎታችንም ይከሰቀሳል እርዳታ ሰጪ ከሆን እርዳታ ለመስጠት ሌላም ከሆነ ስጦታችን በቃ እንደዛ እንከሰቀሳለን ዝም ብሎ ወጥቀማሽ የገሌ ወጥ ይጣፍጣል የገሌ ወጥ አይጣፍጥም አቤት ዛቤት ያለ እንጀራ ይያሉ ቤተክርስቲያን ውስጥ ቀን መቁጠር
ተሳለን እግዚኦ በእውነት ተሳለን እግዚኦ ምን ያረጋል ወጥ ቀማሽ ነው መኖር ስለሌሎች ወጥ ማውራት ቁጭ ብሎ ያለ ስራ ያለ አገልግሎት ማለት ነው ሁላችንም እንድናገለግል ይፈልጋል ኤስቶታ ሲኖር ችሎታም ይፈጥራል እረኛው ችሎታ ይኖረዋል ሌላው ልክ እንደዚሁ በተሰጠው ስጦታ ግን ስጦታችንን ማውቆ በስጦታችን መሰለፍም ቆንጆ ነው አንዳንድ ጊዜ ቤተክርስቲያን ካላት ችግር ውስጥ አንዱ ያለ ስጦታቸው የሚሰለፉ ሰዎች ናቸው ያለ ስጦታቸው የሚሰለፉ ካልተሰለፍን እንደውም ትንቅንቅ ጉሮሮ የቤተክርስቲያን መሪዎችን ሁሉ እኔ እንዲህ ነኝ እንዲህ አይደለም ይታያሉ እኮ እግዚአብሔር ደግሞ በር ይከፍታል በስጦታ መሰለፍ ቆንጆ ነው አንድ እውነተኛ ታሪክ ልንገራችሁ ኢትዮጵያ ስንወር ከቤተ ክርስቲያኔ ጥቂት መሪዎችን አሴምብሊ ኦፍ ጎድ ኢስት የሚባለውን ስኩላቸውን ሲከፍቱ ናይሮቢ ውስጥ 3 ወኪሎች ኢትዮጵያን ሙሉ ወንጌል በሙሉ ወክለን ናይሮቢ እንድንሄድ ተደረገ እኔ አንድ አብቶ ሚሉት ተስፋውን የሚባል አንድ ወንድም ተላክን ሄድና እዛ ስንኖር ሰው ሁሉ መላው አፍሪካ ነው የመጡት ከመላው አፍሪካ ከአለም ዙሪያ ብዙዎች ሰዎች አሉ በተለይ ከአፍሪካ ትምህርት ቤቱ አፍሪካ ውስጥ ስለሆነ ብዙ የአሴምብሊ ኦፍ ጎድ እና ሲስተር ቸርቾችስ እንደኛ ያሉ ተጠርተዋል እኛም ሶስት ነን ከኢትዮጵያ ሄድ ነው ኖርን አቤት ስብሰባ የሞቀ ነው ጥሩ ነው ግን ልነግራችሁ ነው የኔን ጉድ እና ከዌስት አፍሪካ የሚመጡ ሳውዝ አፍሪካም ቢሆን ታውቃላችሁ ሲዘምሩ ደስ ሲል ድምፅ እንኳን ባይኖራቸው አላቸው ይሄ የሚነቀንቁት ምናምን ሾው አላቸው አላቸው ደንበኛ ሾው አላቸው ጊዜ ተሰጠ ገሊዮ ከዚህ ከፍራንክፎርት አፍሪካ ከእንግሊሽ ስፒኪንግ አፍሪካ የመጡ እየተባለ ከሁሉ ተሰጠ ሁሉ ወጥተው አሳዩ ደስ ሲል እኛም ተማከረን ለምንድነው ማንዘምረው አልኳችሁ ሶስታችን እንዘምር ተባባልና ሄደን መሪውን እኛም ከኢትዮጵያ አለን ሾአል ሄደን ትልቅ ስብሰባ ነው ተሰጠን ከበሮ በሰው እጅ ያምር ሲይዙት ግን ያደናግር ተብሎ ምን ሆነ መሰላችሁ እኛ ሶስታችን ተነሳና ደሞ የመረጥ ነው መዝሙር ኑሮ በጌታ የሰውን ልብ ድርቅ አረግ ነው ጭብጨባ የለም ንቅናቄ የለም የምናሳየው ነገር ምንም የለም ሰው ደርቋል መግለጫ ሰጠንና ይሄ መዝሙር እንዲ ነው ቀጥለን የምንዘምረው ደግሞ ሁለተኛው መዝሙር ስንል ሰውየው ከመተቀመጠበት ተነሳና ብራዘርስ ብራዘርስ ዌይት ዩ ዊል ሲንግ ዘ ሰከንድ ዋን ሌተር ኦን አለ ስጦታ በቦታው ልጨርስላችሁ ነው ፍላጎትን ያነቃቃል ራይን ይሰጣል አላማ አለው ኤፌሶን 4ን አንብቡ ማንኛውም ስጦታ አላማ አለው ስጦታ የሚሰጥበት አላማ አንድ ቅዱሳንን ፍጹማን ለማድረግ ነው ቅድም ተናግሬዋለሁኝ ኤፌሶን 4ን ከ8 እስከ 12 አንብቡ ፍጹማን ማለት ፐርፌክት ለማድረግ ንጹህ በቃ እንከን አልባ ለማለት ሳይሆን በቃ ቤተክርስቲያን የተገነባች ነው ያ ስራ እንዲቀጥል ከክርስቶስ ምጻት በፊት ሙላቱ እንዲሆን ሁለተኛም ለአገልግሎት ነው ለእንቁልልጭ እኔ ያለኝ ስጦታ ታውቃለህ እኔ እኮ ነብይ ነኝ ወይም እኔ እኮ ሐዋርያ ነኝ ለእንቁልልጬ ለማሳየት ተመልከቱን ያለኝን እግዚአብሔር ይቅር ይበላቸው ለእንቁልልጬ አይደለም የሚሰጠው ለምንድን ነው ለአገልግሎት ነው ቤተክርስቲያንን ለመጥቀም ይህ ነው ቤተክርስቲያን ለመጥቀም ስጦታ የሚሰጠው ክሬ እንትን ብሎ እንዳይጥለኝ ልጠንቀቅ በኋላ አስተካክላለሁ ብዙ ሰዎች ስጦታቸው ሲበላሽ ያየሁት
ማገልገል ምንም እንደሆነ ስላላወቁ ነው። አንዳንዶቹ እንደውም ይመጡና ዘመ ብለው እኔ እንዲህ ያለ ሰው ነኝ እንዲህ ማገልገል ፈልጋለሁ። አሁን እስቲ ቤቴ መጥቶ አንዱ ሚስቴን ቢያዛት ወጥስሪ ወአቅርቢ ይባሁኑ ግዜማ እግዚአብሔር ይቅር ይበላቸው እነኚህ ወጣቶች። አልተከለው አላገለገለበት ያልደከመበት ቤተክርስቲያን ይመጣና እንደፈለገው ለዋውጦ አንዱን ሽሮ አንዱን ሹሞ አንዱን ቀብቶ አንዱን ቆሻሻ ቀብቶ ይሄዳል። ነው ስንመጣ ቤተክርስቲያናችን ስለማገልገል ከዛ ውጪ ድል ካጋጠመን ስጦታችንን ሊጠቀሙ ለሚችሉ ሰዎች በትህትና አይደለም እንዴ? ስለጋበዛችሁኝ አመሰግናለሁ ተብሎ በትዕቢት አይደለም እንዴ? ምን ስልጣን አለው? አሁን ኢትዮጵያ ያለ ጀነራል እዚህ አሜሪካ መጥቶ ማዘዝ ይችላል? ያዛል አብራ አይደለም? ይሄማ ምንድነው የምትለው? ታጥቦ በውሻ መጥረግ ነው ያልከው? እንደሱ መሆኑ አይችልም። ፍራታ አለ። ሶስተኛ ለጨርስ ነው ያዘዋችሁ። ስጦታ የሚሰጥበት ዓላማ የክርስቶስን ቤተ ክርስቲያን ለማነጽ ነው። የክርስቶስን ቤተ ክርስቲያን ለማነጽ ለማፍረስ ነው። ስጦታችሁ ቤተ ክርስቲያንን የሚያፈርስ ከሆነ ወዮ ብላችሁ መሬት ተደፉ። ስጦታ የሚሰጥበት ዓላማ ኢየሱስ ክርስቶስን ከፍ ለማድረግ ነው። እኔን ከፍ ለማድረግ ነው? ዝነኛ፣ ታዋቂ፣ ዋው ዋው ነው? ይህማ ቅዠት ነው። ሰውየው ጨርሰውታል። አንድ ሰውዬ ንጉሱን አያውቅም አፈናትና መንገድ አሳየኝ አሉት። ጠፍተው ነው ጫካ ሲሄዱ በፈረስ እና ሃዊ ብራንት የሚባል ፈረንጅ ነው፣ አማርኛ ተናጋሪ ጉራጌ ነኝ ይላል። ብትሰሙት ደስ የሚል ሰው ነው ሲናገር። በኋላ ባለሟሎች ሁሉ ጠፍተውባቸዋል። ወይ ከተማው መንገድ ታውቃለህ አሉት አንዱ። ነው አዎ፣ ከተማ መውሰድ ትችላለን? ናው ከተማ ከደረሰው ያውቁታል። ከዛ ስርጓቁት ከጫካውስ እንዲያወጣቸው ናበል ተፈናጠጥ አሉት። እና አብረው ሲመጡ ፈረስ ላይ አስፈናጠውት ነው። ከተማ ሲደርሱ ለካ ሰዎች አሁን ንጉሱን አውቋቸዋል፣ ይሄ ግን አያውቃቸው ተቀምጦ እና ንጉስ አይተው ያውቃል ይላቸዋል። ንጉስ ምን አይነት ነው ብሎ ጠይቋቸዋል። መጀመሪያ ንጉስን ሰዎች ሲያዩ ጎንበስ ብለው እልልልል እያሉ ይሰግዳሉ ብሎታል። ይችን ይዘዋል። እሱ ከተማም አያውቅ ንጉስም አያውቅ ከማን እንደተቀመጠም አያውቅም። በኋላ ከተማ ሲደርሱ አሁን ሰውየው አልጠፉም ታወቁ። ሰው ሁሉ ምን ማድረግ ጀመረ? እሳቸውን ሳይለል ድሮ ለኃይለ ሥላሴ እንደምናደርግ። የዚህን ጊዜ ግራ ገባውና አንተ አለ ንጉሱ፣ አንተ ነህ እኔ አለ። አንዳንድ ሰዎች ይዞርባቸዋል። ኢየሱስ አብራቸው ሆኖ ይህንና ያም ቢያደርግ ንጉሱ እነሱ የሆኑ ይመስላቸዋል። አይ እብደት፣ አይ እብደት፣ አይ እብደት። እግዚአብሔር ይጠብቃቸው። ኦኬ፣ አምስተኛ የመጨረሻ ነው። መንፈሳዊ ስጦታ የሚሰጠው ዓላማው ለአካሉ አንድነት እንዲሰጥ ነው። ስለዚህ ማንኛውም የመንፈስ ቅዱስ ስጦታዎች አንድነትን መጠበቅ አለባቸው፣ ፍቅርን ማምጣት አለባቸው። መላየት በሌለበት በመንፈሳዊ ስጦታዎች ልንሰራ ይገባል። መላየት የሚሰራውና የሚጠቅመው አንድ ሰው ብቻ ነው። ማንን ነው? ማንን ነው? ዲያብሎስን ብቻ ነው። አንደኛ ቆሮንቶስ 12 19 እስከ 22 ስለ አንድነት ይናገራል። በፍቅር ደግሞ መሆን አለበት። ሰዎችን ለማጠላላት አይደለም፣ በፍቅር ለፍቅር። ስለ ስጦታዎቹ ዝርዝር ሳይሆን ምንድን ነው በሩጫ ሁሉን አሳይቻቸዋለሁ። ከነኚህ ውስጥ ስንቱን ነው የምንወስደው? ትንቢትንና ነቢይ የሚለውን ወስደን ከሁለት ከተለያየ ቦታ እና ምንነታቸውን አይተን አንዳንድ የጊዜውን ነገር እንወስዳለን። እግዚአብሔር ግን በፈለገው መንገድ ይናገራል ብለናል። እንስማማም። ከመጨረሴ በፊት
እግዚአብሔር ሺ መንገዶች አሉት። ብዙ መንገድ የሌለን ለመናገር እኛ ብቻ ነን። ለእግዚአብሔር ስንት መንገድ አለው? ሰው ስንት መንገድ አለው? አንድ ብቻ። ምንድነው ከእግዚአብሔር ኮሙኒኬት ማድረግ የምንችልም? ጸሎት፣ አንድ ብቻ። እግዚአብሔር ግን በፈለገው መንገድ በህልም መናገር ይችላል፣ በራእይ መናገር ይችላል፣ በወንድሜ በእህቴ በአስተማሪው በሰባኪው በሁሉ መናገር ይችላል፣ በስጦታዎችም ይናገራል። ከዛ ውስጥ ሁለቱን ወስደን እናያለን። እግዚአብሔር ይርዳን። የዛሬ ሳምንት እንገናኛለን። አንገቶቻችን ዝቅ አድርገን ጸልይ። እግዚአብሔር ሆይ ስለ ቃልህ እናመሰግናለን። ቃልህ ሕይወት ይሰጣል፣ ውበት ያመጣል፣ ይባርካል፣ ያስተምራል፣ ይገስጻል።